ታፒዮ ቁጥር 2 ደራሲ ሄነሪ ሻሪ ተርጓሚ ስንታየው ጫን ያሉ አሰፋ ተራኪዎች ዳንኤል ሙሉነህና ሄሊና ሲሳይ ታፒዮ ቁጥር 2 የፓፒዮ ቀጣይ የጀብድ ታሪክ እንዴት ናችሁ አድማጮቻችን? በክፍል 7 ትረካ ፓፒዮ ወደ ካራካስ ሊያደርገው ያለውን ጉዞ ለጊዜው መሰረዙን አውቀናል። በጆጆ ለፓስ ምክንያት እውነቱን ለመናገር መጀመሪያ አካባቢ ከሰውየው ጋር ተደባደብ ብሎት ነበር። የሰውየው አወራር ፍርዱ ጩኸቱ ብስጭት ያደረገው ስሜቱን ያናራው ነበር። ነገር ግን ከዚህ ሰው ጋር ከመጣላት በመታገስ መጠቀሚያ መንገድ መፈለጉ የተሻለ ስለሆነ ስሜቱን ተቆጣጥሮ በሚለው የተስማማ ፓስቲስ የተባለውን መጠጥ እየተጎነጨ ዘና ማለቱና የሚናገሩን ሁሉ እያመነ ማዳመጡ ለጆጆ ምቾት ሰጥቶታል። ፓፒዮ ካራካስ ከመሄድ ከሱ ጋር ህጋዊ ከመሳሪያ ነጻ በሆነ ባህላዊ መሳሪያ በመታገዝ በድካም በልፋት ወርቅና አልማዞድም ይታፈስበት ዓለም አብረው እንዲሄዱ ሊያሳምነው ሞከረ። ፓፒዮ ይህን ድካም አልፈለገም። የጆጆ አባባል ግን በቀጥታ ይሃል ነበር። ከማዕድን አሳሾች ጋር በመቋመር ሀብት ማካበት ፓፒዮ ለሚፈልገው ሀብት አቋራጭ መሆኑን ሲነግረው ሳያመነታ ተስማማ። የቁማሩን ጨዋታ ጆጆ ተክኖበታል። ፓፒዮ በጆጆ አጫወት የተመሰጠ ይመስላል። ቀጣዩን ክፍል እንስማ። ፓፒዮ ቁጥር 2 ክፍል 8 እንዴት ይደመጣል? ከመልከቲንግዲ ብሎ ዳይሶቹ ኑሮወራቸው ከዚያም ሰባት ያውለ አለና ሁለትና አምስት ወደ ላይ ሆነው የወጡበትን የዳይሶቹን ጎኖች ያሳየኝ። ከዚያ ሌሎች ሁለት ዳይሶችን በቅጽበት ብድግ አድርጎ በመወርወር 11 የሚያውለ አለኝ። አምስትና ስድስት ወደ ላይ ሆነው የወጡበትን ዳይሶች ያሳየኝ። ከዚያ እንደገና ሁለት ዳይሶች አንስቶ አሁን ደግሞ ስድስት እንዲወጣ ትፈልጋለህ? ቡም! ሶስትና አራት ያውል። የስድስት ድምር አራትና ሁለት ወይስ አምስትና አንድ ሆኖ እንዲወጣ ልትፈልጋለህ? ብሎ ዳይሶቹ እንደገና ጠረጴዛው ላይ የወረወረ የጠራቸውን ቁጥሮች ሁሉ ያወጣ እነዚህ ያውል ብሎ አንድ ባንድ አሳየኝ። ከዚያ ሲጨርስ እህስ ጌታው በችሎታችን ረክተዋል ብሎ ጠየቀኝ። እኔም በጆጆ አጮኸት በጣም ነው የተደነቅኩት። አፌን ከፍቼ ነው የቀረሁት ማለት ይቀላል። እንደዚህ አይነት ነገር በፍጹም አይቻል አውቅም። እጅግ በጣም የተለየ ችሎታ ነው። ጆጆ ውስጣቸው ባልታጨቀ ነገር ግን ጫፋቸው በረቀቀ ሁኔታ በጣም በትንሹ በተሞረዱ ዳይሶች ሲጫወት የፈለገውን አፍጥጠህ ብታይ ምንም አይነት ከቦታው የወጣ የማጭበርበር እንቅስቃሴ አታይም። ስማ ወዳጄ፣ እኔ እድሜ ልኬን ዳይስ ሲጫወት ነው የኖርኩት። የጀመርኩት ገና የስምንት ዓመት ልጅ እያለሁ ነው። ስታሰር ከልቤ የምወደውን ጨዋታ ነው ያጣሁት። አሁን እንዳየኸው አይነት የዳይስ ጨዋታ እንዴት እንዳማረኝ አትጠይቀኝ። የት መጫወት እንደናፍቀኝ ታውቃለህ? ሮዢና ጓደኞቹ ታዋቂ በነበሩበት ዘመን ሆኖ በጋይዱ ላይ ባለው የዳይ መጫወቻ ጠረጴዛ ላይ አለ ሾሾ። እዚያ ቤት ስም ያላቸው የተወሰኑ ሮበሎች ይመጡ እንደነበር አስታውሳለሁ አልኩት። እሱን ለእኔ አትንገረኝ። ቤቱን በደንበኝነት ከሚያዘወትሩት በወቅቱ ከነበሩ ኃይለኛ ወሮበሎች፣ የሴተኛ ዳሪ አሰማሪዎችና ከታወቁ ዘራፊዎች መካከል እንደ ጆሾ ለቡ አይነት ዝነኛ ፖሊሶች፣ የሴተኛ ዳሪ ጌታ የነበረው የላሜድሉን ፖሊስና ልዩ ችሎታ የነበራቸው ቁማርተኞች ይገኙበታል። የሚገርምህ ነገር እነዚያና ሌሎችንም ጨምሬ ሁሉንም በዳይስ ጨዋታ አሸንፋቸው ነበር። ስለዚህ ወዳጄ፣ በማዕድን አውጪዎቹ ካምፕ በእነዚህ ዳይሶች ብንጫወት በምንም መንገድ አንሸነፍም ሲለኝ፣ እሱ ምንም ጥርጥር የለውም አልኩት። ነገር ግን አንድ ማወቅ ያለብህ ነገር አለ አለ ሾሾ። በየትኛውም ዓለም ያሉ ሁሉም የቁማር መጫወቻ ቦታዎች በጣም አደገኛ መሆናቸውን ነው። የፓሪስ ጋይዱሌ ወሮበሎችም ሆኑ እዚህ ያሉ የማዕድን አውጪዎች
በቁማር ጨዋታ ወቅት በሆነ ነገር ከተበሳጩ ሽጉጣቸውን ለማውጣት ወይም ጩቤያቸውን ለመምዘዝ ፍጥነታቸው እኩል ነው። ነገር ግን አንድ ልዩነት አላቸው። ይሄውም በፓሪስ ተኩሰህ በተቻለ መጠን እግሬ አውጪ ማለት አለብህ። በማዕድን አውጪዎቹ ካምፕ ግን ተኩሰህ እዚያው ትቀመጣለህ። ምክንያቱም እዚያ አሳማዎቹ ፖሊሶች የሉ። ይልቁንስ ማዕድን አውጪዎቹ የራሳቸው ሕግ አላቸው ብሎ ንግግሩን ገታ አደረገና ብርጭቆ ውስጥ የቀረውን መጠጥ ቀስ ብሎ ጨልጦ ሲያበቃ፣ እና ፓፒዮ አሁንስ ከኔ ጋር ወደ ጫካዎቹ ለመሄድ ትፈልጋለህ ብሎ ጠየቀኝ። ላፍታ ያህል በጉዳዩ ላይ ሳሰላስል ቆየው። ከጆጆ ጋር የተባለው ቦታ መሄድ ያለው የጀብዱ ስሜት በእውነቱ አጓግቶኛል። በእርግጥ እዚያ መሄድ አደጋ እንዳለው ምንም ጥርጥር የለውም። እዚያ ማዕድን አውጪዎች መላእክት አይደሉም፣ ኧረ እንደውም ትንሽም አይቀራረቡ። ይሁንና እነሱ ያሉበት ጋር በርካታ የሚሰበሰብ ገንዘብ ሊኖር ይችላል። አይዞ ፓፒዮ፣ በጆጆ ላይ ተማምነህ ረክስ፣ አሲስ አልኩት ለራሴ። እናም በስተ መጨረሻ ላይ መቼ ነው ታዲያ ወደዛ ቦታ የምንሄደው አልኩት። ከፈለክ ነገ ከሰዓት ፀሐይ በረድ ስትል ከአስራ አንድ ሰዓት በኋላ መሄድ እንችላለን። እንዲያ ከሆነ የሚያስፈልጉንን ነገሮች ለማዘጋጀት ጊዜ ይኖረናል። በመጀመሪያው ቀን በምሽት እንጓዛለን አለና፣ ለመሆኑ ጠመንጃ አለህ ብሎ ጠየቀኝ። የለኝም። ደህና ጩቤስ? የለኝም። አታስብ፣ በቃ እኔ የሚሆነውን አደርጋለሁ አለና፣ በል ሂድና ጓዝህን አሰናዳ ብሎ አሰናበተኝ። ከጆጆ ቤት ወጥቼ ወደ ቤቴ ስመለስ ስለ ማርያ እያሰብኩ ነበር። እርግጠኛ ነኝ እሷ ከካራካስ ይልቅ ወደ ጫካዎቹ ብሔር ትመርጣለች። መቼም ፒኮሊኖን ከእሷ ጋር ነው የምተወው። ከዚያ በኋላ ነገ ጉዞ ወደ አልማዞቹ። በማዕድን አውጪዎቹ ካምፕ ኦንሴ ሴቴ ኢሴቴ ኢዩንስ 7 11 እያልኩ በስፓኒሽኛና በፈረንሳይኛ ስናገር ይታየኛል። በሐሳቤ አንድያይን እዚያ ደርሻለሁ። የማዕድን አውጪዎቹ ከተለያየ የዓለም ክፍል እንደ መምጣታቸው እኔ ማድረግ የሚጠበቅብኝ ቁጥሮችን በስፓኒሽኛ፣ በእንግሊዝኛ፣ በብራዚልኛና በጣሊያንኛ ማጥናት ነበር። እቤት ተመልሼ ሆሴን ሳገኘው ወደ ካራካስ የመሄድ እቅዴን እንደ ቀየርኩ ነገርኩት። ካራካስ ሌላ ጊዜ ይደርሳል። አሁን ግን ዦዦ ከሚባል ባለ ሸበቶ ጸጉር ፈረንሳዊ ጋር ሆኜ የአልማዝ ማውጫዎቹ ወዳሉበት ሩቅ ቦታ ልሄድ ነው። እንደምን ሆነህ ነው ከእሱ ጋር የምትጓዘው? አለ ሆሴ። እንደ ሸሪኮኝ ነዋ። ሰውየው ሁሌም ከሚያገኘው ውስጥ ግማሹን ለሸሪኩ ይሰጣል አለኝ ሆሴ። አዎ ሸሪክ ስትሆን ሕጉ እንደዚያ ነው አልኩና፣ ለመሆኑ ከዚህ በፊት ከእሱ ጋር የሰሩ የምታውቃቸው ሰዎች አሉ ብዬ ጠየቅኩት። አዎ ሶስት ሰዎች አውቃለሁ። እና ሰዎቹ ብዙ ብር አግኝተዋል? እኔ እንጃ፣ ያገኙ ይመስለኛል። እያንዳንዳቸው ሶስት ወይም አራት ጉዞዎችን በተደጋጋሚ ከእሱ ጋር አድርገዋል። ከእነዚያ ሶስት ወይም አራት ጉዞዎች በኋላስ? ከዚያ በኋላማ በፍጹም ተመልሰው አልመጡም። ለምንድን ነው ያልተመለሱት? በማዕድን ማውጫው ስፍራ መኖር ጀምረው ነው? አይ አይደለም፣ ሁሉም ሞተው ነው። እውነትህን ነው? በምን በሽታ ነው? አይ አይደለም፣ በማዕድን አውጪዎቹ ተገድለው ነው። ይህ መድኃኔዓለም ያለ መቼም ዦዦ ምንም ሳይሆን በመቅረቱ እድለኛ መሆን አለበት። አዎ እሱ በጣም ብልጥ ሰው ነው። ቁማር ሲጫወት እሱ ብዙም ለራሱ አያሸንፍም። ጥረቱ ሸሪኮቹ እንዲያሸንፉ ማድረግ ነው። ገባኝ። እንዲያ ሲያደርግ አደጋ ውስጥ የሚወድቀው እሱ ሳይሆን ሸሪኮቹ ናቸው አልኩና ትንሽ ቆይቼ፣ ሆሴ ያንን ማወቄ ለእኔ ጥሩ ነው። ለመረጃው አመሰግናለሁ አልኩት። በዦዦ ሸሪኮች ላይ የደረሰውን ከነገርኩ በኋላ መቼም አሁን ከእሱ ጋር አትሄድም አደል ብሎ ሆሴ ሲጠይቀኝ ለዚያ ምላሽ መስጠት ትቼ፣ ሆሴ አልኩት፣ አንድ የመጨረሻ ጥያቄ ልጠይቅህ ነው። ቀጥተኛ ምላሽ እንድትሰጠኝ እፈልጋለሁ። በእውነት ወደ ማዕድን ማውጫዎቹ ሁለት ሶስት ጉዞ ከተደረገ በኋላ ብዙ ገንዘብ ይዞ የመመለስ እድል አለ ብዬ ጠየቅኩት። አዎ። ስለዚህ ዦዦ ሀብታም ነው በለኛ። እንዲያ ከሆነ ለምንድን ነው ታዲያ ወደ ማዕድን ማውጫዎቹ ተመልሶ የሚሄደው? ቀደም ብሎ እኮ በቅሎዎቹን ሲጭናቸው አይቻለሁ አልኩት። ቀደም ብዬ እንዳልኩ በመጀመሪያ ደረጃ ዦዦ ለአደጋ የሚያጋለጠው ምንም አይነት ነገር አያደርግም።
በሁለተኛ ደረጃ በእርግጠኝነት የምነግርህ ጆጆ በቅሎዎቹን ሲጭን ያየኸው ጉዞ ሊያደርግ አይደለም። በቅሎዎቹ የአማቶቹ ናቸው። ለመሄድ የወሰነው አንተን ካገኘ በኋላ ነው። በቅሎዎቹ ላይ ዕቃ ሲጭን ወይም ለመጫን ሲዘጋጅ የነበረውስ? ጆጆ በቅሎዎቹን ሲጭናቸው የነበረው ለራሱ ጉዞ ሊያደርግ መሆኑን በምን አወቅህ? ገባኝ አልኩና፣ ሌላስ ምን የምትመክረኝ ነገር አለ አልኩት። የምመክርህ ከጆጆ ጋር እንዳትሄድ ነው። ሆሴ እሱን ተው፣ እኔ ለመሄድ አንዴ ወስኛለሁ። ሌላ ምክር ካለህ ነው ያልኩት። ይህኔ ሆሴ እንደ ማሰብ እያለ አንገቱን ደፋ አደረገ። ከረዥም ቆይታ በኋላ ጭንቅላቱን ቀና ሲያደርግ ፊቱ ፈካ ብሎ አይኖቹ በጥበብ የተሞሉ መስለው ነበር። ቃላቱ በዝግታ ከአንደበቱ እየመዘዘ እንዲህ አለኝ። በተደጋጋሚ እዚያ ቦታ እንደነበረና ያንን ዓለም በደንብ እንደሚያውቀው ሰው ቀጥዬ የምመክርህን በጽሞና ስማ። ሁሌም ትልቅ ጨዋታ ባለበት ምሽት፣ ማለቴ ቁማር በምትጫወትበት ቦታ ፊትህ ላይ አልማዞች ተከምረው ሁሉም ነገር በከፍተኛ ደረጃ ጦዞ አካባቢው ላይ ውጥረት የነገሰ ሲመስልህ ያሸነፍከውን ነገር ሁሉ ይዘህ ባለህበት ቁጭ እንዳትል። ማንም ባልገመተው ሰዓት ለምሳሌ ሆዴን አመመኝ ብለህ ከተቀመጥክበት ብድግ በልና ወደ ሽንት ቤት ሂድ፣ ከዚያ እንዳትመለስ። ያንን ሌሊት የተለመደው ቤት ሳይሆን ሌላ ቦታ ሄደህ እደር። ሆሴ፣ ይሄ በጣም ጥሩ ምክር ነው። እሺ ሌላስ አልኩት። ምንም እንኳ እዚህ ኤልቻሊዮ ወይም ሲውዳድ ቦሊቫር ይዛቸው መጥተህ ብትሸጣቸው የተሻለ ጥሩ ዋጋ የምታገኝባቸው ቢሆንም አንተ ግን በቁማር ያሸነፍካቸውን አልማዞች እዚያው ካምፕ ላሉ ገዢዎች በየቀኑ ሽጣቸው እና ደግሞ ለሸጥክበት በፍጹም በጥሬ ገንዘብ እንዳትቀበል። ይልቁንስ እዚህ ኤልቻሊዮ ወይም በሲውዳድ ቦሊቫር በጥሬ ገንዘብ መጠየቅ እንድትችል ገዢዎች በስምህ ደረሰኝ እንዲሰጡ አድርግ። የውጭ አገር የገንዘብ ኖቶችንም በተመለከተ ተመሳሳይ ነገር አድርግ። ያገኘኸውን ሁሉ በአንድ ቀን ቁማር አጣለሁ ብለህ የምትፈራ ከሆነ እጅህ ላይ ብዙ ገንዘብ እንዳይኖር በማድረግ ያንን አደጋ ማስወገድ ትችላለህ። በቁማር ያገኘሃቸውን አልማዞችና ገንዘቦች ምን እንዳደረግካቸው ላገኘኸው ሰው ሁሉ በመንገር እያንዳንዱ ሰው እንዲያውቀው ማድረግ አለብህ። ገባኝ። እንዲያ በማድረግ ምንም ሳልሆን በሰላም ወደዚህ የመመለስ እድሌ ከፍ ይላል ማለት ነው አልኩት። ትክክል። እንዲያ በማድረግ እንደ እግዚአብሔር ፍቃድ በሕይወት ወደዚህ የመመለስ እድል ሊኖርህ ይችላል። ሆሴ፣ አመሰግናለሁ። ቡናስ ኖቼስ፣ ደህና ደር አልኩትና ወደ መኝታ ቤት ያመራው። በፍቅር መስራት ተዳክሜ የማርያን ክንዶች ተንተርሼ ጭንቅላቴን በደረቴና በትከሻዋ መሃል ባለው ጎድጓዳ ቦታ ውስጥ አድርጌ ተኝቼ ትንፋሿ ጉንጬ ላይ ይሰማኛል። ዓይኖቼን ከመክደኔ በፊት በሐሳቤ በጨለማው ውስጥ ከፊት ለፊቴ አልማዞች ተከምረው አየሁ። ልክ እንደምጫወትባቸው አስመስዬ ቀስ ብዬ አነሳኋቸውና ሁሉም የማዕድን አውጪዎች በሚያንጠለጥሏት አይነት ትንሽ የሸራ ቦርሳ ውስጥ ጨመርኳቸው። ከዚያ ወዲያውኑ ከተቀመጥኩበት ብድግ ብዬ ዙሪያዬን ከቃኘሁ በኋላ ለጆጆ ወደ ሽንት ቤት ልሄድ ስለሆነ ቦታዬን ጠብቅልኝ፣ ቶሎ መለሳለሁ እለዋለሁ። ዓይኖቼ እየተከደኑ እያሉ በብርሃን የተሞሉት የሆሴ አስተዋይና ብልህ ዓይኖች ሲያንጸባርቁ ታዩኝ። እንደዚህ አይነት ዓይኖች ያሏቸው ወደ ተፈጥሮ በጣም ቀርበው የሚኖሩ ሰዎች ብቻ ናቸው። በማግስቱ የጠዋቱ ጊዜ በፍጥነት አለፈ። ሁሉን ነገር አመቻችቼ ጨረስኩ። ፒኮሊኖ እዚያው የሚቆይ ሲሆን በማሪያ ቤተሰቦች እንክብካቤ ይደረግለታል። ሁሉንም ለስንብት ሳምኳቸው። ማሪያ በደስታ አንጸባረቀች። ወደ ማዕድን ማውጫዎቹ ከሄድኩኝ በዚህ በኩል መመለስ እንዳለብኝ ታውቃለች። ካራካስ ግን ሊኖርባት ወደ እሷ የሄደን ሰው በፍጹም መልስ አታውቅም። ማሪያ ከጆጆ ጋር ልንገናኝ የተቀጣጠርንበት ቦታ ድረስ አብራይ መጣች። 11 ሰዓት ላይ ጆርጆ ቦታው ላይ ደርሶ በጥሩ አቋም ላይ ሆኖ እየጠበቀኝ ነበር። ልክ እንዳየኝ ሄሎ ሰውየው፣ ሁሉ ነገር አማን ነው? በሰዓት ተገኝተሃል። በጣም ጥሩ ነው። መልካም አድርገሃል። ፀሐይዋ በአንድ ሰዓት ውስጥ ትገባለች። እንዲያ መሆኑ ጥሩ ነው፣ ምክንያቱም በማታ ስትጓዝ ሊከተልህ የሚችል ማንም አይኖርም አለ። ማርያን
ደርዘን ያህል ጊዜ ከሳምኳት በኋላ በቅሎዋ ላይ ወጥቼ ኮርቻዋ ላይ ቁጭ ስል ጆጆ የእግር ማሳረፊያውን አስተካከለልኝ። መንቀሳቀስ ስንጀምር ማሪያ ሚያሞር እኔ ፍቅር ከምንም በላይ በትክክለኛው ሰዓት ወደ ሽንት ቤት መሄድን አትርሳ አለች። ምን ለማለት እንደፈለገች ስለገባኝ በሳቅ እየተንከተከትኩ አንቺ ይሁዳ አልኳት በቀልድ። ትናንት ከበር ላይ ሆነ ስታዳምጪ ነበር ማለት ነው አልኳት በቅሎዬን እየኮረኮርኩ። ስታፈቅር እንዲህ አይነት ነገር ማድረግ ተፈጥሯዊ ነው አለች የኔው ማሪያ። ጆጆ በፈረስ እኔ ደግሞ በበቅሎ ሆነን አሁን ከኤልቻሊዮ ርቀን ሄደናል። ድንግል የሆነው ደን በውስጡ በሀገሬው አጠራር ፒኬ የሚባሉ የራሱ መንገዶች አሉት። ፒኬ በጊዜ ብዛት በዛፎች መካከል በሰውና በእንስሳ ምልልስ የተፈጠረ ወደ 2 ሜትር ያህል ስፋት ያለው መተላለፊያ ሲሆን ከፊት ለፊትና ከጎን መልሰው የሚበቅሉ ተክሎችንና ሀረጎችን በየጊዜው በውስጡ የሚጓዙ ሰዎች በሚይዟቸው መሸቴዎች እየከተከቱ የሚያጸዱት ቀጭን መንገድ ነው። የመንገዱ ግራና ቀኝ አረንጓዴ ግርግዳ ሲመስል ከላይ ደግሞ በኮርቻው የእግር ማሳረፊያ ላይ ተቆሞም በመሸቴ እንኳ የማይደረስበት ሚሊዮን ዛፎች የፈጠሩት አረንጓዴ ኮርኒስ በርቀት ይታያል። ይህ በወበቃማ የምድር ወገብ አካባቢ ያለ ደን ነው። ደኑ 2 የእጽዋት አይነቶች በአንድ ላይ በመሰናሰል የፈጠሩት ነው። ከታች አረጎች፣ ዛፎችና ከ6 ሜትር በላይ የማያድጉ ተክሎች በአንድ ላይ የፈጠሩት ንብርብር ያለ ሲሆን ከዚያ በላይ ደግሞ የፀሐይ ብርሃን ለመሻማት በሚል ተመዘው ከ20 እስከ 30 ሜትር ድረስ የወጡ ትልልቅና ግዙፍ ዛፎች ሌላ ንብርብር ፈጥረዋል። ምንም እንኳ የዛፎቹ የላይኛው ክፍላቸው የፀሐይ ብርሃን የሚያገኙ ቢሆንም ቅጠል የበዛባቸው ሰፋፊ ቅርንጫፎቻቸው አረንጓዴ ኮርኒስ ሰርተው ትንንሽ እዚህና እዚያ አምልጠው ከሚገቡ ደካማ ጨረሮች በስተቀር የደኑ የታችኛው ክፍል ብርሃን ደብዘዝ ያለ ነው። በምድር ወገብ ዙሪያ ባለ ደን ውስጥ በመንገደኞች በተፈጠረ መንገድ ላይ በጋማ ከብት ላይ ሆኖ የሚጓዝ ሰው በአንድ እጁ የፈረሱን ልጓም በሌላ እጁ ደግሞ በያዘው መሸቴ ፊት ለፊቱ የሚገጥሙትን ነገሮች እየከተከተ ማጽዳት ይኖርበታል። በዚህ ምክንያት የተወሰኑ ሰዎች የሚሄዱበትና የሚመጡበት ያ ፒኬ የሚባል የደን ውስጥ መተላለፊያ ሁሌም በደንብ የሚጠበቅ መንገድ ይመስላል። በደንብ ታጥቆ ጫካ ውስጥ እንደመሆን ለወንድ ልጅ የነጻነት ስሜት የሚሰጥ ምንም ነገር የለም። ሰው ጫካ ውስጥ ሲሆን ልክ እንደ ዱር አውሬዎች የመልካ ምድሩ አካል የመሆን ስሜት ይኖረዋል። በጥንቃቄ ቢንቀሳቀስም ግን በሙሉ የራስ መተማመን ስሜት ነው። ከሁሉም የሚቻሉ ነገሮች መካከል በጣም ተፈጥሯዊ በሆነ ሁኔታ ውስጥ ያለ ይመስላል። ሁሉም የስሜት ህዋሳቱ በከፍተኛ የንቃት ደረጃ ላይ ይሆናሉ። አይኖቹ የሚንቀሳቀሱ ነገሮችን ሁሉ ምንነት እየመዘኑ ያለመታከት ከወዲያ ወዲህ ይወረወራሉ። ጫካ ውስጥ ያለና የአውሬዎች አውሬ በጣም አዋቂ፣ በጣም የሚደነቅ፣ የጨካኞች ጨካኝ፣ የክፎች ክፉ፣ የቆጥቋጦች ቆጥቋጣና የመጥፎዎች መጥፎ የሆነ ጠላት አንድ ብቻ ነው። እሱም ሰው ነው። ያን ቀን ሌሊቱን ሙሉ ስንሄድ አድረን ደህና ርቀት ተጓዝን። ማለዳ ላይ ግን በፔርሙዝ ከያዝነው ቡና ላይ ትንሽ ከጠጣን በኋላ የኔዋ በቅሎ የወትሮ ፍጥነቷን ቀንሳ እየተንቀረፈፈች አንዳንዴ የጆጆን ፈረስ ከኋላ በርቀት መከተል ጀመረች። ፍጥነቷን እንድትጨምር ብዬ እጄ ላይ በገባው ሁሉ እሾሃማ የተክል ዝንጣፊ ሳይቀር መቀመጫዋን ከኋላ በወጋትም ምንም አይነት ለውጥ ልታመጣ አልቻለችም። በዚህ ሁኔታ ተበሳጭቼ ያለ ነገር ለማባባስ ብሎ ጆጆ ድምፁን ከፍ አድርጎ ወደ እኔ ዞሮ ሰውየው ስለ ግልቢያ ምንም አታውቅም እንዴ? ቀላል እኮ ነው፣ እኔን ተመልከተኝ ይልና ፈረሱን በጫማው ተረከዝ ነካ ነካ አድርጎ ሽምጥ መጋለብ ይጀምራል። ከዚያ
የኮርቻው የግር ማሳረፊያ ላይ ይቆምና በጩኸት እኔ ሻምበል ኩክ ነኝ ወይም ስማ ሳንቾ ተመጣለህ ወይስ አትመጣም ካለቃ ከዳንኪዮቴ ጋር መድረሳቃተ ማለት ነው ወዘተ እያለ በታሪክና በልብ ወለድ መጽሐፍት ውስጥ ያሉ ዝነኛ ገጸ ባህሪያትን ስሞች እየጠቀሰ በኔ ላይ መሳለቅ ጀመረ። ይሁኔታው አናደደኝና በቅሏ ከሱ ፈረስ ኩል እንድትሄድ ለማድረግ ወደ አምሮዬ የመጣልኝን መፍትሄ ሁሉ ብሞክርም ከንቱ ድካም ሆነብኝ። በስተመጨረሻ ላይ ግን በጣም ጥሩ ሐሳብ መጣልኝና ተግባራዊ ሳደርገው በቅሏ ሽምጥ መጋለብ ጀመረች። ይህ ሊሆን የቻለው ሳጨስ የነበረውን ሲጋራ ቁራጭ በበቅሎዋ ጆሮዋ ውስጥ ሲጨምር ነው። ያኔ በቅሎዋ እንደ ምርጥ የግልቢያ ፈረስ ተፈተለከች። እኔም ደስ አለኝ። ፊቴ በአሸናፊነት ፈገግታ ተሞላ። እንዲያውም ሽው ብዬ ሻምበል ኩክ ነኝ ባዩን አልፌው ሲሄድ በደህና ሁን አይነት እጄን አውለበለብኩለት። ይሁንና ያቺ በቅሎ ክፉን ሰሳ ስለነበረች ያ ፍጥነቷ ብዙም ርቀት አልሄደም። ሄዳ ሄዳ ወስዳ ከዛፍ ጋር ስታላትመኝ እግሬ ከመድቀቅ የተረፈው ለጥቂት ነበር። መሬት ላይ ተከስክሼ መቀመጫዬ በሾሆች ተጠቅጥቆ እያለ ሽሜው ዦዦ ደርሶ ፈረሱ ላይ እንደ ተቀመጠ ቁልቁል እያየኝ እንደ ሕፃን ልጅ በሳቅ ተንተከተከብኝ። ከዚያ በኋላ በቅሎዋን አባርሬ ለመያዝ ስላደረግኩት 2 ሰዓታት የፈጀ ጥረት ወይም ስለ እርግጫዋ፣ ስለ ፈሷና ስለ ቀረው ነገር ሁሉ በተመለከተ ሙሉውን ታሪክ አልተረክም። በመጨረሻ ግን ትንፋሽ አጥሮኝ በሾህ ተወጋግቼ በሙቀትና ድካም ውልቅልቄ ወጥቶ በዚያች ግትር ዲቃላ በቅሎ ጀርባ ላይ ራሴን በስንት መከራ እንደገና ለመውጣት ቻልኩኝ። ከዛ በኋላ ራሷ በመረጠችው ሁኔታ እንዳሻት እንድትጓዝ ተውኳት። ምንም ብታደርግ አልቃወማትም። ለመጀመሪያው 1-2 ኪሎ ሜትር ያህል የተጓዝኩት እንደ ተለመደው በቅሏ ላይ ተቀምጬ ሳይሆን እንደ ሳት የሚለበልቡትን እሾሆች ለማውጣት እንዲመቸኝ መቀመጫዬን ባየር እያስመታው በቅሏ ላይ በሆዴ ተጋድሜ ነበር። በሚቀጥለው ቀን ያቺን ጅል ግትር እንሰሳ ፓሳዳ የሚባል ትንሽ ሆቴል ላይ ተውናት። ከዚያ ለ2 ቀናት በታንኳ ከቀዘፍን በኋላ ጓዛችንን በጀርባችን ተሸክመን ለረጅም ሰዓት በግር ተጉዘን ያልማዝ ማውጫው መንደር ደረስን። እንደደረስን ከግንድ ተጠርቦ የተሰራ የምግብ ቤት ደጅ ላይ ባለ ጠረጴዛ ላይ ሸክሜን ከጀርባዬ ላይ አውርጄ ጣልኩት። በጣም ተዳክም ያለው ትግስቴም ተሟጧል። እኔ እንዲያ ብሆንም ግንባሩ ላይ ችፍ ካሉት ጥቂት የላብ ጠብታዎች በስተቀር ምንም አይነት ድካም የማይታይበትን ሽማግሌው ዦዦን አንቄ በጥለው ደስ ባለኝ። ከኔ እልፍ ብሎ ቆሞ ባውቄ ባለው ፈገግታ ታጅቦ እህን ሶዳጄ ምን ይሰማሃል አሁን ደህና ነህ አለኝ። ደህና ነኝ። ለመሆኑ ደህና ልሆን የማልችልበት ምን ምክንያት አለ? እስቲ አንድ ጥያቄ ልጠይቅህ። እዚህ መጥተን ምንም አይነት ቁፋሮ እንደማናደርግ እያወቅ ለምንድን ነው ቀኑን ሙሉ አካፋ ዶማና ወንፊት ተሸክሜ ያንን ሁሉ ርቀት እንድጓዝ ያደረግከኝ? አልኩት። ፓፒዮ ጉዞ አድካሚ አሰልቺ እልህ አስጨራሽ ሆኖበታል። ሽማግሌው ጆጆም ሊያስተምረው ወይ ሊፈትነው እንደሆነ እንጃ፣ ግን በጣም እየተፈታተነው ነው። ፓፒዮ ከማሪያና ከሆሴ ጋር አስቀድሞ መገናኘቱ ሳይጠቅመው አይቀርም። የት እንዴትና በምን ሁኔታ ምን አይነት ጥንቃቄ ሊያደርግ እንደሚገባ የተሰጠውን ምክር አይረሳም። ጉዞ ሁሉ በጥንቃቄ ነበር። ጆጆ ለፓፒዮ የሰጠው በቅሎ እጅግ አስቸጋሪ ነበረች። ጆጆ ግን ከሚረዳው ይልቅ ይሳለቅበት ዘንድ መርጧል። ፓፒዮ ብዙም አልገረመውም። ከጆጆ በላይ የተበሳጨው በበቅሏ ይመስላል። አፈር ከድሜ ያስጋጠችም ቢሆን አጋማሹን መንገድ ወስደዋለች። የታንኳ ጉዟቸውን ተከትሎ የ2 ሰዓታት አድካሚ ጉዞም
ጓዛቸውን ሸክፈው ተጉዘዋል። ሽማግሌው ጆጆ እንብዛም ድካም አይታይበትም። ፓፒዮ ግን ድካም፣ ህመም፣ እልህና ጽናቱ እየተናነቁት የአልማዝ ማዕድን ማውጫ አቅራቢያ ተዳርሰዋል። በጆጆ በጣም ተበሳጭቷል። አእምሮ ውስጥም ብዙ ጥያቄዎች ተፈጥረዋል። ለዛሬ እዚህ ጋር እንሰነባበት። በክፍል 9 እንገናኛለን። ስለ አብሮነታችሁ በጣም እናመሰግናለን። የፕሮግራሙ አዘጋጅ መሰረት አሰፋ ነኝ። የሬዲዮ መዝናኛ ክፍል አባላት ኤዲቲንጉን ሰርተዋል። ሰላም ለሁላችሁ። ፓፒዮ ቁጥር 2 ደራሲ ሄነሪ ሻሪ ተርጓሚ ስንታየው ጫን ያሉ አሰፋ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ ፓፒዮ ቁጥር 2 የፓፒዮ ቀጣይ የጀብድ ታሪክ